السلام عليكم ورحمة الله وبركاته، أهلا حبايبي. يا هلا يا هلا والله نديتنو الله حيه يا ما مرحبا شاء ايش الله. حالك؟ اسكي عاونا نندو حبيبي اللي تهيكاتنا نندو اسكي بزي قداري نندو بزي دمسش بتلاي يتلاي يا قطمش قطم من يتشالوش انا اكيد انجري زي بزو هتو تشاتشن نندو هين ما وقت تفلقال لا شوية السبالو እንግዲህ እኔ ያው ሚዲያ ላይም በጣም ለረጅም ዓመት ስለምጠቀም እንደ ዩቱበርም እንደ ቲክቶከርም እንደዚህ አይነት ጥያቄዎች ብዙ ጊዜ በሰው ላይ ያው የሰው ልጅ ማወቅ ይፈልጋል ብዬ ገምታለሁ። እና እኔ ሀቢባ መጠየቅሽ እስኪ ድምፅሽ ከተወለድሽ ጀምሮ ከህፃን ሆነሽ ነው ድምፅሽ እንደዚህ የሆነው ወይ ከተወሰነ ዓመት በኋላ እያደግሽ ስትመጪ ነው ድምፅሽ እየተቀየረ መጣው? ይህንን ነገር ብታጫዎችን እንደው የሚገርም ነገር ተወልጄም አይ ዶንት ኖ ይሄን ነገር ፋዘር እና ማዘር የሚያውቁት ጉዳይ ነው። ይሄ የኔ ጉዳይ አይደለም። እንደዛ ስለ አልጠየቅሻቸው? ኖ የሚገርም ይህን ጥያቄ ፋዘርም ብዙ ጊዜ ጠይቀው ነበረ። ይሄ ነገር እንዴት ነው? አንቺ እናትና አባትሽን አጫውተውሻል ወይ? ድምፅሽ የተቀየረው ትንሽ እድሜሽ ከፍ ሲል ነው ወይ ምንድን ነው? ከሚገርም ነገር ይሄ ታሪክ እንዳለ ሆኖ ማለት ነው። ማዘርና ፋዘር ሲያሳድጉኝ በህፃነቴ ኖርማሊ ያው እንትን ነበርኩ። በቃ አለ አይደለ ኖርማሊ እንደ ልጆቹ እጫወታለሁ፣ ስቃለሁ። ከአንድ ዓመት እስከ ሶስት ዓመት ወላሁ አለም ያንን ነፍሴን ብዙም ኖርማሊ አላውቅም። ከዛም በኋላ እያደግኩ እያደግኩ በመጣው ሰዓት ድምፄ ኖርማሊ እንደ ማንኛውም ኖርማል ድምፅ ነው የማወራ። ግን እንደዛም ሆኖ መቼም ታውቃለህ፣ አንዳንዴ ድህነት ከባድ ነው እና ማዘርና ፋዘሬ በጣም ድሃ ናቸው። እናትና አባቴ በጣም ድሃ ስለሆኑ በዛ ምክንያት ትምህርትም የመማር አቅም ትንሽ ደካማ ሲሆንብኝ ጊዜ በቃ አለ አይደለ እናቴንም አባቴንም ማስጨነቅ በጣም አልወድም። እነሱ መንከባከብና እነሱ መርዳት እወዳለሁ ባለኝ አቅም ነው ተሯሩጬም ቢሆን እና በዛ አይነት የተነሳ የአባቴ እህት የሆነ ነገር ነገረችኝ። ይኸውልሽ ትምህርትሽን መማር ከፈለግሽ እኔም የምትፈልገው ነገር አሟላልሻለሁ ወደ እኔ ነይ አለችኝ። እና አክስቴ የአባቴ እናት ጭልጋ ነው ያለችበት ቦታው ጭልጋ ይባላል። እና ከዛ አካባቢ ከአክስቴ ጋራ ያው የእንትን የትምህርት ቤት እንትን መዘዋወር አለበት ምናምን ተብሎ ተዘዋወረ። ይዤ ሄድኩኝ። ከዛም እልሃለሁ ትምህርት ቤት ጀመርኩ። ስጀምር ኖርማል እነሱ በግ ምናምን ፍየል አላቸው። ይዛኔ ከእነሱ ጋር መሯሯጥ ጀመርኩኝ። ከትምህርቴም ከበጎችም ከፍየሎች መሯሯጥ ጀመርኩ ታውቃለህ። እና በዛ የተነሳ ወላሁ አለም የሆነ ነገር ችግር ይፈጠር አይፈጠር አላውቅም። አንዴ ፋዘር ደውሎልኝ ልጅን ላግኛት ብሎ እህቱን ጠየቀ። ሲጠይቅ ነይኔ አናግሪው ምናምን አለችኝ። እሺ ብዬ ሳናግር ማና አንተ ምናምን አለኝ። ልጅ የት አለች ምናምን አለ። ከዛ በኋላ አረ እኔ ነኝ ምን ነው ምናምን ስለው እንዴ ድምፅሽ ምን አድርገሽው ነው ምናምን አለኝ። ፋዘር ነው እንደዛ የሚሉሽ? ስብሓንላህ። እና ከስንት ጊዜ በኋላ ነው እንደዚህ እንትንሽ ያገኘሽ ማለት ነው? ከዛ በኋላ እኔ ራሱ ታውቃለህ ድምፄን የሆነ አጣጥሜ ወይም ደግሞ የሆነ ጀስት አለ ፈገግታችን ድስቂ ነው። ከዛ ከሚገርም ነገር ፋዘርም እንዲህ እኔን ረሳኸኝ እንዲህ ምናምን ስለ ተረጋጋ አንተ ማነ ድምፅ የወንድ ነው ልጅ የታለች ምናምን አለ። ከዛ ወዲሁም ታውቃለህ ኖርማሊ በቃ እኔ ራሱ ኮንፊውዝ ሆንኩኝ። እና አልደነገስሽም አንቺ? ከዛ አክስቴን ጠሯትና እኔ ምልሽ ድምፅ ተቀይሯል እንዴ ስለ አዎ በትንሹ አለች። እንዴ ቆይ ታዲያ ምንድን ነው ምናምን ስል አዛ ፋዘር እና ማዘር ከጎንደር ወደ ጭልጋ መጡልህ። የዛኔ ትንሽ እህት አለችኝ የተወለደች፣ ከእሷ ጋር ያችን ይዟት መጡና ልጅን እንፈልጋታለው ይዣት ነው የሚሄደው። እንዴ እንደዚህ አጎሳቅለሻት ምናምን ትምህርት አስተምራታለሁ እንከባከባታለሁ ብለሽ በአንዴ እኮ ድምጿን እኮ ገለባበትሽ ምናምን አላት። ከዛ በኋላ ኖርማል እና ኖርማሊ ዋላ ነው የምልህ በድምፅ ጉዳይ በጣም አስብ ነበር። ከዛ በሆነ አጋጣሚ ሆስፒታል ያድኩና ያው ታውቃለህ የኢትዮጵያ ሆስፒታል ኖርማሊ ብዙም ቼክ አረጉም የሆነ ልብ የሚያዝ ነገር አይደለም። አዎ። ከዛ በዚህ ጉዳይ ላይ ፋዘርም ያው መጠየቅ ጀመረ።
በኋላ ወዲያውኑ ይሄ ነገር ቀጠለና ሆስፒታል ገባው። ሆስፒታል ምርመራ ስንጀምር ያው የኢትዮጵያ ዶክተሮች ችግራቸው ኖርማሊ አንተ የምትፈልገውን ነገር ሙሉ በሙሉ አጥንተው ወይም ተመራምረው መድኃኒት ነገር ወይም የሆነ ነገር አያረጉልህም። የሆነ ብዙ ጥያቄዎች ያበዙብሃል። ያንን ጥያቄ ከመለስክ በኋላ በቃ ፓራስታሞል ነው እንካ ብሎ ይሰጠዋል። በቃ መገላገል ነው እና ኖርማሊ ሙሉ ለሙሉ ቼክ አረጉን። ገብቷል። እሺ ከዛ ወዲያውኑን መጣውና እሺ ዶክተሯ፣ እኔ አሁን ምንድነው ማድረግ ያለብኝ? ድምፄ እንደዚህ እንደዚህ ይላሉ፣ ግን ኖርማሊ እኔ ብዙም ድምፄን እኮ እንትን አለውም ስለ ይኸውልሽ፣ ስልኬ ዋትሳፕ ባለውና እስኪ ዝም ብለሽ ለሆነ ሰው ሪከርድ አድርጊና ድምፅሽን እንደገና መልሰሽ አዳምጪው አለችኝ። ማን ነው የምትለው? ዶክተሯ? አዎ ዶክተሯ። እሺ ወዲሆነ ስልኳን ኖርማሊ ያው ዋትሳፕ ምናምን ነገር ብዙም አላረፍም በዚህ ነገር የለውበትም። እሺ እና ሰጠችና ከፈተችና በዚህ ሪከርድ አድርጊ ብላ እንትን ማይኳን ሰጠችና ከዛ የሆነ ዝም ብዬ ከእሷ ጋር እያወሩ ምናምን ቃለ መጠየቅ እያወሩ ሪከርዱን ለቀኩትና ገባ። ከዛ አዳምጪው አለችኝ። ሳዳምጠው ከዛ የሆነ ግራ ተጋባው ደነገጥ ምን ጊዜ ነው ምናምን በዛ ምክንያት ታውቃለህ፣ ሁሉም ሰው ግራ ተጋባ እና ፋዘርና ማዘር በቃ ይህን ነገር ያደረገችብሽ አክስትሽ ናት፣ ስለዚህ አክስትሽን መጠየቅ ያለብሻል። እሷ ምንም አላደረገችኝም፣ የሆነ እኔ እያየሁ አካላዊ ጉዳት አላደረሰችብኝ፣ ምንም የተጎዳውን ነገር የለም ምናምን ብዬ ብዙ ነገር እንትን አልኩ። ከዛ ያው ታውቃለህ ሀበሻ ሲባል የሀበሻ ግን ያን ያታሳውሽ እድሜ ስንት እንደነበር ማክሲመም አይ ቲንክ 10 ወይም 11 እንደዛ አካባቢ። ኦኬ 11 እና በዛ ከዛ በኋላ እንደዚህ ነገር ሲፈጠር ወዲያውኑም ያው በቃ አላርለ ትምህርት ቤት ገባለው። ትምህርት ቤት ያው ተመልሼ ገባው መማር ጀመርኩና ያው አዲስ አይደለም ትምህርት ቤቱ፣ ትንሽ ቢዘገይ 3 ዓመት የ4 ዓመት ልዩነት ቢኖረው ሁሉም ሰው ያገኛል። ከዛ በኋላ ሀቢባ ሀቢባ የጠፋ ሰው ነይ ነይ ከኛ ጋር ተቀላቀል፣ ስንት ጊዜያችን ግሩፓችን እኮ ናፍቆናል ምናምን ብዬ እሺ እሺ መጣው ምናምን ስል እንዴ አስቀየርሽው እንዴ ምናምን አለኝ። ከዛ በኋላ አረ እኔ አላስቀየርኩም ምናምን አልኳቸው። ከዛ በኋላ በቃ ሁሉም ሰው የሆነ ታውቃለህ 1 ሳምንት 2 ሳምንት ሙድ ይዘውብኝ ነበረ። ከዛ በኋላ በመለማመድ ምናምን አለ አይደል፣ ከዛ በኋላ በቃ እንትን አሉ ቀረቡኝ እንጂ ኖርማሊ ገና የድሮ ማውቃቸው ጓደኞች ሲያዩኝ ኖርማሊ እኔ ነኝ። ከዛ ድምፄን ሲሰሙ እንዴ ችግር አለ ሀይዋ ምንድነው አስቀየሮሽ ነው ምናምን ይላሉ። አራላ አንፍሮ አስተክፍርላ ደሞኝነ ማስቀየር ከዛ በቃ በዛ የተነሳ ምናምን ጀስት በቃ 11ኛ ክፍል ተምሬ ወደ 12 ውጤት የመጦልኛል። ኖርማሊ ወደ 12 ስገባ ያው ድህነት ከባድ ነው፣ አላህ ይጠብቅ። በዛ የተነሳ ማዘርና ፋዘርም ያው በጣም ደህዩብኝ። ድህነት ሲባል ምን በለው የምንጠጠው ጎሎና አይደለም፣ ያው አላረ ታውቃለህ፣ የሰው ልጅ መጠለያ ያስፈልገዋል። ከዛ በኋላ ነው ልብስ ምናምን እያልክ የምታመቻች እና የቤት ክራይ ምናምን በጣም ማዘርና ፋዘርን ስላንገላታቸው ያንን በማሰብ እነሱን ለመርዳት ብዙ ነገር እጥር ነበረ እና በቃ ፋዘርን በቃ ይኸውልህ አባቴ እኔ እንደማንም ብዬ አረብ ሀገር ሂጄ ለእናንተ እንኳን እንሻላ ቤት ለመስራት ዝግጁ ነኝ እና እናንተም አፉ በሉኝና ስደዱኝና ያለውን ነገር አድርጊ እንትን እያልኩኝ እንሻላ እናንተ እንረዳለሁ ብዬ ወሰንኩ ስል ማዘርን ማለቃቀስ ጀመረች። አይቻልም ገና ህፃን ልጅ እኮ ነሽ፣ ደግሞ በ14 ስንት ዓመትሽ ነበር? 14 ዓመትሽ ነበር? ያደርጉሻል፣ ያሰቃዩሻል ምናምን። ስንት ዓመትሽ ነበር? 14 ስደት መሰለኝ። ኖርማሊ የዛኔ ኮንክሪት 14 ዓመት ነበር። አሁን ኮሬክት 14 ዓመት ነው። ከዛ ወዲያውኑ በቃ ማዘርም ብዙ ማለቃቀስ ጀመረች። ፋዘርም ደግሞ ታውቃለህ ወንድ ልጅ ደፋር ነው፣ የሆነ ቆራጥ ነገር ስለሆነ በቃ መሆን አለበት እሺ፣ በቃ አንቺ እንዳሰብሽ ይሆናል ምናምን አለኝና እሺ አይባ አንቺ እንዳሰብሽ ብዬ አልኩኝ። ፓስፖርት ማውጫ መታወቂያ ምናምን እኮ ብር ያስፈልጋል አለኝ። አዎ እኔም እኮ የምለው አባቴ ፓስፖርት እናም እንዴት ነው የምናደርግ ምናምን ብዬ በጣም ብዙ ነገር አወራን። ከዛ ወዲያውኑ አያት ያለ የአባቴ አባት ትንሽ ስራ ምናምን ስለሚሰራ ብር ያስቀምጣል። ከዛ ወዲያውኑ አባቴን በል አባቴ ሂድና አያቴን ብር ለሀይባ ስጣትና ፓስፖርት አሱ ላወጣላት ነው መታወቂያ ላወጣላትና ወደ አረብ ሀገር ስትሄድ ትከፍልሃለች ምናምን ብለው ብዬ ስለው አይ አብረን እንሄድና አንቺ ትነግሪዋለሽ አለኝ። እሺ ብዬ ሄድኩኝ። ከዛ ወደን አያቴን ስነግረው መቼም አንዳንዴ አያት ጥሩ ልብ ካላቸው እሺ መርሃባ ይላሉ። ስጠይቀው ምናምን ልጅ አንቺ እኮ ገና ህፃን ልጅ ነሽ፣ ያሰቃዩሻል፣ ለምን ትሄጃለሽ? አረቦች እኮ ጨካኝ ናቸው ምናምን ስል ችግር የለውም
حسبنا الله ونعم الوكيل توكلت على الله بينا ميت اتاس بلز بالله يتمكى متشم ايو متشم بيو متشم ايو ادكم اني بالله امكى اللو منام بيه سلو اش مرحبا سنت نوالين عند شبر ستاني الوكت عزا عند شبر ستاني النا متوكى بايا بيانس عم سابر منام مسري متوكى متوكى اوتو متوكى رمو يوتو هين واسطة منام واسطة نروحين ونجي يالا واسطة ميون نگر يلم تاوكى اللا ከዛ በዋስታ እድሜሽ አስላል ሞል 14 ስለሆነ ታውቃለህ። ዋስታ የደሞ የሚገርም የፋዘር አስተፍርላ የማዘር ያጎቷ ምናምን ዘመር ነበርና እሱ ይሁን አጎቴ መታወቂያ ነው ወጣ ነበር እና እድሜን ታውቃለህ እና እንዴት ማረግ የምችለው ስለው አይ አንቺ መሄድ አይፈልግሽም አንቺ ብቻ ፎቶ ተነሽና ስጪኝና እኔ ራሱ አስተካክላለሁ ምናምን ለመታወቂያ ግን 50 ብር ያስፈልጋል ስለኝ እሺ ብዬ 50 ብር ሰጠሁትና አንድ ጉርድ ፎቶ ሰጠሁትና ሄደ። ወደን አንድ ቀን እንኳን ሳይሞል አውጥቶ ሰጠኝ። ከዛ በበነገቱ ጧቱን ከጎንደር ወደ ባህር ዳር ኢሚግሬሽን ባህር ዳር ገባው። ከዛ ለብሽ ምናምን ትንሽ ያለ አይደለ 3 4 ጃኬት ለብሽ ከዛ ከአምስተኛው ላይ አባያና ሸላ ለብሽ እንደዚህ ምናምን ሄድኩኝ። ለምን ታቃለ የሆነ ግብዳ መስያቸው እንዲሰጡኝ ነው የሆነ ሽንቅቅ ያልክ ምናምን ከሆነ ቃራ አይነፋ ምናምን ብሎ ያባራሉ ገብቷል። አይ እኔ ግን እንደሚመስለኝ ቁመትሽ ረጅም ትመስያለሽ ማለት ከተፈጥሮ አው ኦራ ቁመት ያው ረጅም ነው ግን ደሞ ታቃለ የሰው ልጅ ቁመት አረን ቁመይ ይሆን አላር ፊዚካሊ ስትራክቸር ምናምን አይቶ ነው ታቃለ ወደው አንተ ተገንዝቦ እድሜ ትልቅ ነው ብሎ የሚሰጥ ገብቷል። እና በዚህ የተነሳ ወዲሁን እንትናል አልহামዱሊላ ከመርመረውም ከሁሉም ነገርም በቃ አልፌ ከዛ ለወር ቀጠሩ። ኦኬ በየ ከወር እስከ ወር ድረስ ትምርቴን አላቋረጥኩም ታቃለ መማር ጀመርኩ። ጀስት አለ አይደል መምሮች ምናምን እንት እንዳይሉ ብዬ መማር ጀመርኩና 11ን ጨርሼ 12ኛ ውጤቴን ለማዘርና ለፋዘር ሰጠው አስቀምጡልኝ ብዬ። ከዛ ወዲያውን አልহামዱሊላ ፓስፖርቱ መጣ። ደላላም ፓስፖርቱ ከመምጣቱ በፊት ደላላ ፍለጋ ገባው። ደላላ ተገኘ 11500 ብር መክፈል አለብሽ አለኝ ለሁሉም አጠቃላይ 11500 ከባድ ነው። ከዛ ላይ ቤተሰቡን ሰበው በጣም ከባድ ነው። ከዛ ያባቴ ጓደኛ ነበር አንድ አዲስ አበባ ሜክሲኮ አካባቢ ነው 4 ኪሎ እንደዛ የሚኖር ነበርና እሱ ትንሽ ኢንጂነር ስለሆነ ትንሽ ብር አለው። አልহামዱሊላ አላህ ይጀምርለት እሱ ለፋዘር ደወለለትና እንደዚህ እንደዚህ ነበር ምናምን ብሎ የኔን ጉዳይ አማከረው። ሲያማከረው በቃ እሺ ችግር የለውም እናንተ ወደ አዲስ አበባ ነው እኔ እቀበላችኋለሁ። ደላላው መጥቶ ራሱ ሲወስዳት እኔ ብሩን ካሽ ከፍለውና ይዟት ይሄዳል ምናምን አለ። ኦኬ ብለን መጣን እንግርነት ገባን ምናምን ሀሚ ገርም ነገር ፋዘር ምናል የመሰለ ይሁን ሻይ በአዲስ አበባ ስቴጂ 3 ቀን ወይም 2 ቀን ብትቆይ ነው ብሎ አልደላለው። ስለዚህ እንደማንም ብለሽ አንቺ ቀልጠፍጠፍ ማለት አለብሽ አ እንደነገርሻለ እሺ ምናም ብዬ ከዛ ወዲያውን እሺ مرحبا ምናም ብዬ አልኩና ይሁን ሻይ ባ አንድ ነገር ማማከርሽ ጉዳይ አለኝ ይሰማላ ይሰማል ገመድ ወጥቶብኝ ቀጥ። ኦኬ ከዛ በኋላ አንድ ማማከርሽ ጉዳይ አለኝ አረብ ሀገር ስቴጂ እናት አባት የሚባል ነገር የለም ታውቂያለሽ። እና ከዚህ እናት አባቶች ከዛ ወዲያውኑ እናት አባት እንዳለ ሆኖ በቃ አለ አይደለ በቃ ዘና ፈታ ማለት የለም እንደ ቤታችን እንደ ሀገራችን ብዙ ነገር ይጠብቅሻል። ስለዚህ ያንንም መከራ ሁሉ ያንንም ፈተና ሁሉ አልፈሽ እንደምታሸንፊ እኔም ለአላህ ተናግሬልሻለሁ አረብኛም ደግሞ እንደምትቼ ለአላህ ነግሬዋለሁ ኢንሻአላህ ሁሉንም ቋንቋ ትቻለሽ ባላ ፍቃድና ካንቺ የሚጠብቀው ልቦናሽን ንጹህ ማድረግ አለብሽ። የፈለገ ቢልሽ የፈለገ እንዳትሰሚያቸው። ሁሉም ሰው ራሱን በራሱ የፈጠረ የለም ያላህ ኸልቀት ብቻ ነው አላህ ነው ሁሉን ነገር የሚያውቀው ምናምን ብሎ ከዛ በኋላ ሁሉን ነገር እንደዛ ብሎ አለኝ። ከዛም አልহামዱሊላህ ለኩል حال ወደ ኤርፖርት ደላለው ሸኝኝ። ከዛ ከኤርፖርት ወደ አውሮፕላን ከመግባቴ በፊት ለማዘር ደወልኩላት ማዙካ በቃ እንግዲህ ከዚህ በኋላ እኔና አንቺ ኢንሻአላህ ቢዝኒላ ካንድ ወር በኋላ እንገናኛለን እደውልሻለሁ አሁን ይው ኤርፖርት ገብቻለሁ እና ወደ አውሮፕላን ልገባ ነው ምናምን ስላል እና ያኔ ስንት 15 ሞላሽ ወይ ገና 14 ነበርሽ እድሜሽ ኖ ኖርማሊ ገና 14 አመቴ ነው ሱብሃንአላህ ከዛ ለሃለው አልহামዱሊላህ ምገርም ነገር ማለት ይሄን ሁሉ ተወውና እኔ ራሴ አስቤበት አላህን ለምኘው ማለት ነው ወር ሳይሞላ እኮ ነው ታውቃ ሁለት ወር ሳይሞላ እኮ ነው ይሄ ሁሉ ፕሮሰስ ተጠናቆልኝ የገባሁት ወላሂ። እና ወዲያውኑ በቃ ጨረስኩ ገባሁ ተሳካልኝ። ከዛም አረብ ሀገር ገባሁ
كذا يزاني والله نمر ما يرسى نقدر نقول تاك قال مكاتو نعوذ بالله من الشيطان الرجيم تاك قال مكاتو جينا سيك أمس هو منام يهونا جهنم عرستك في العرج جهنم راجع زي بلدنا بدام يهونا تاك قال بقى مسميته هو كي بس يوم كدرون دي يا رب منام يتقبل يتقبل والشة يهونا تاك قال عبر غودانا بحر منام يهونا انتزان غير يقبلني مسلي سايو منامن دمو تاكال بتلفزيون ماوكو برج خليفه منامن دمو باكار جبتش سايو الحمد لله بك انكونم لزق قرب خيالك تاكال انا عندي وندمي دس ميلو نجر كسدت لي ستنور بوزو تمارله سدت بتام بوزو استمرال والله انا امارات ودبي كم صار لك الحين 7 سنين صح اهون 7 تامد لذي اهون سنت سيت سيت لجد ميو اتيك منو متلو تو نو مندنو اهون سنت ورات معناتنو 14 سيدمر 7 سنت يمطال حساب متشلو دمرو انجاني صافو ستي صافو دميون اتيقاتو نا ميالو كون من شجرالو اندي بفق فقادنيا كون تشالن اندي حبيبا حبيبا كون دزاي نغير اي چنق يلاتم كومنت منام مزغوت منام لذي لذي بوتا ستوم سلاما قات نو ني الحمد لله بقرب غزيني تاوكوات كن لذي لتنش نغير بوتا ستوم نامن በጣም ጠንካራ ሴት ናት ማሻአላ አለ 21 አመቷ ነው አዎ እና ወንድሚ የኔ የህይወት ታሪክ ይሄን ይመስል ነበር እና ለሁሉም ነገር አልহামዱሊላህ ለኩል ያህል አልহামዱሊላህ በጣም ደስተኛ ነኝ እስካሁን አልহামዱሊላህ ደስተኛ ነኝ በሰዎችሽ ሳባት ሻባት እናትሽ የሚፈልጉት ነገር አማላሽላችሁ ማለት አሁንም እንዴት ነው ካሉበት ችግር ወደ ተሻለ ህይወት ተሻጋገሩ ችግር ከበፊቱ መከራ ከበፊቱ ስቃይ አልহামዱሊላህ አሁን እናት አባቴ እየበሉ እየጠጡ ትርፋማ ሆኖ ትርፍን ብር ያስቀምጡ የሚኖሩ ሰዎች ናቸው አልহামዱሊላህ አልহামዱሊላህ እና ለዚህ ለዚህ አላህን ሁሌ ማመሰግነዋለሁ ኦኬ ሀቢባ ለቀጣይ ጥያቄም ጠይቅሽ ከቤት ለናትና ለአባትሽ አንድ አንቺ ብቻ ነሽ ኖ እኔ መንትያ ነኝ መንታሻለች አዎ መንትዬ ሱብሃንአላህ አለች እሷስ ድምጿ እንዴት ነው ኖ ኖ ድምጿ ኖርማል ነው ልክ እንደኔ አይደለም ትንሽ እንደ ሴቶች ታደላለች ድምጿ ኦኬ እሱ ከሷ ጋር መደዋውል ሁሌ ጧጧት ደውላታለሁ እሷ ጆርዳን ያለች ያው ከበሰ ለዛም ጆርዳን እሷም ስደት ነው ያለችው አዎ ጆርዳን ያለች ወንድሜ ኦኬ ሱብሃንአላህ አይ ምልሽ እንደው እሷም በነታው እኔ ብታወቃት ደስ ይለኛል እህትሽን አንድ ቀን እንጋብዛትና እስኪ ትንሽ ስለ ሀቢባን ጠይቃታለን ሀቢባ ልጅነት እንዴት እንደነበረች መሽ ምንታናቸው አብሮ ይጣላሉ አብሮ ምን ይላሉ እና ምን ትላላችሁ እስኪ ተማልካችሁ ተምጣ እንጋብዛት አንድ ቀን እህቷን አኪድ የሁሉ ምኝት ነው አይደል ችግር የለም አሚ መሰለሽ ለሌላውም ያምናል ማለት መንታታለሽ ያላህ ቆደሩ እንዴት እንደሆነ እህትሽን ኖርማል ድምጽ ማውራት ትችላለች አንቺ ግን ደሞ ያው በሌላ ድምጽ እንደዚህ ወፈር ያለ ድምጽ ድምጽሽን ቀየር ያርግቶ ይሄ ያላህ ቁድረት ነው ያላህ ስራ ነውና ያላ ለዛው መንታታለች እኔ አልጠበቅኩ መንታት ኖርታለች ቢያያችሁ መጠየቅ የጥሩ እንዴት እንደሆነ እና ሁለት ናችሁ ማለት ነው ሌላ ቤት ውስጥ ሁለት ናችሁ አዎ ላ ሁለት ብቻ አይደለም ብዙ ነው ስድስት ማሻአላ ወንድሞች አሉሽ አዎ ሁለት ወንድም አለኝ እኛ አራት ነን ማሻአላ ሁለት ሴት ሁለት ወንድ ኖ ኖ ኖ አ አራት ሴት ሁለት ወንድ አራት ሴት ሁለት ወንድ ስድስት ናችሁ ማሻአላ አይ ማሻአላ ፋዘር ካንድ እናት አዎ ካንድ እናት አልহামዱሊላህ ማሻአላ አጅ እና አሁን ሀቢባ ቀጣይ መጠይቅሽ ጥያቄ እንዴት ነው ሀቢባ አሁን ስደት ላይ አሁን 7 አመት ሆነሻል ማሻአላ 7 ሰኒን በትትከለም ያረቢ ማሻአላ 100 100 زي كويتيين والله انا يعني هذا الشيء اللي عجبني العربي حقها ما شاء الله كويس جدا يعني 7 سنين كانها عاشت 15 ولا 20 سنه انا اعرف بعض الناس عايشين تقريبا 20 سنه ما يتكلموا زيك قلنا المهم امتى ترجعي لاقرش اللي تملش تفلقي هلش كزي بلاي اي انا جنا مالت ياسبكوت نجر على يا نجر تشرشي سيسكرلي نو على مالش ይሄ ጥያቄ አሚገርም ወንድሚ ያንተ ብቻ ጥያቄ አይደለም ይሁሉም ሰው ጥያቄ ነው ይሄ ጥያቄ አሁን ለመልስላችሁ ኖርማሊ እኔ 7 አመት ሙሉ የተቀመጥኩበት አንድ ምክንያት አለ ምክንያቴን ታውቃላችሁ የእናት አባቴን ቤት ለመስራትና አለ አይደለ ለነሱ በቃ የማላረገው ነገር የለም ኖርማሊ እነሱ ከተመቻቸው በቃ ከተስተካከሉልኝ የራሳቸው ቤት ካላቸው
የራሳቸው መኖሪያ ካላቸው ከተመቻቸልኝ እኔ እንኳን ምንም ነገር አልፈልግም። እናት አባቴ ደህና ከሆኑ ከተሟላላቸው ጀስት ኸላስ ከዛ በኋላ ምንም ነገር አልፈልግም። እኔ ምንም ቢሞላልኝ ቢግንት ቢጎልልኝ። ስለዚህ አሁን 7 ዓመት ሆነሻል። 7 ዓመት ያው እንግዲህ ረጅም ጊዜ ነው። ከሰባት ዓመት ውስጥ እንዴት ነው ቤት ውስጥ ተጀምረዋል አውቃለሁ ወንድ ወይ የተገዛ መሬት አለ ወይ እንዴት ነው? አው አሁን ነገር ያለው ቦታ ገዝቻለሁ። አሁን ጀስት አላር እያኮበኮብኩ ነው ቤት ለመስራት ምናምን ማለት ነው። መንገድ ላይ ነኝ። ኦኬ። እስከሚያልቅ ድረስ እየጠበቅኩ ነው። ካለቀ በኋላ ቢዝኒላ ያው በ2024 እንደዛ ምናምን ለመሄድ እያሰብኩ ነው ቢዝኒላ። ስለዚህ እናትና አባቶች በጣም ናፍቆሻል ማለት ነው። 7 ዓመት ሙሉ መቼም ረጅም ሰዓት ነው። ምን ታደርገዋለህ? ናፍቆቱንም ናፍቆት አድርጌው ሁሉንም ነገር ዋጥ አድርጌው ይዤዋለሁ ወንድሜ። ማሻላ ደግሞ አንዳንዴ እንደው እንደዚህ ቪዲዮዎች ላይ ሳይ ግጥም ምናምን ትሞክሪያለሽ መሰለኝ አይደል? አዎ። የሚገርም ነገር መጽሐፍ ማንበብ እወዳለሁ። አንዳንዴ ፊልም ከማይና አለ አይደል እንደዚህ ነገር ጀስት ኮሜዲያኖች ምናምን ከማይ መጽሐፍ ለማንበብ በጣም ጉጉት አለኝ። አይ ቲንክ በቃ አለ አይደል መጽሐፍ እንኳን ኖርማሊ ገዝቼ እንኳን ባላነብ አለ አይደል ጎግል ምናምን ለገብቼ ብዙ ሀዲሶችን የነቢያት ታሪኮች ምናምን ማንበብ እወዳለሁ። ግን አንብቤ እንኳን መሸምደድ አቃተኝ ታውቃለህ። ብዙ እየለፈው ነው የራሷን አንዳንድ አለ ትንሽ ትንሽ የማውቃቸው የምሸምደው እኮ ቲክቶክ ላይ እየገቡ አለ አይደል ጀስት እንትን እላለሁ የሆነ የሚማርኩ ነገሮች ምናምን ካሉ ማለት ነው። ኦኬ። እኔ ግን እንደማይሽ ከሆነ ማለት ፊዚካሊ ረጅም ነሽ። ቁመትሽ ስንት ነው? ሜትር ከ80 ገምትሻለሁ። ከ70 ይደርሻል? ሜትር ከ80 አይደል? ማሻላ ይሽ እኔ አይቼሽ አላቅም፣ ግን በቃ በግምት ሳይሽ ሜትር ከ80 ገመትኩሽ ማለት ነው። ማሻላ ከኔ ትረዝማለች። እኔ ሜትር ከ76 ነኝ፣ በ4 ሴንቲሜትር ትበልጠኛለች። ማሻላ። እሺ ሀቢባ፣ ቢቀጥለው ጥያቄ። እሺ አሁን አንቺ ሜትር ከ80 ከሆንሽ እንዴት ነው እንሻላ? ያው መቼም ትዳርም ታስቢያለሽ አንድ ቀን የምታገቢ ይዋል። እንዳንቺ ማለት ዋናው የሰው ልጅ ዲን እና አክላቅ ነው። ነቢያችን ያው የንግሩን ሸርጦች አሉ። አንድ ሰው ያን ነገር ከሟላ ዳሩት ነው የሚባሉ። ግን አንቺ ደግሞ የራስሽ የምትመኙ ሰው ሊኖር ይችላል። እኔ አሁን ባሌ እንደ እኔ ቁመቱ ሜትር ከ85 ቢሆን ምናምን ምኞት የምትመኙ ሊኖር ይችላል። ነገ መቼም ትዳርና የልጆች አባት የምትመኙ ሊኖር ይችላል። ምን አይነት ሰው? እኔ ፍላጎቴን ልንገርህ። እኔ ኢንሻላህ ቢዝኒላህ አላህ ካሳካልኝ አላህ ሀሳቤን ከሞላልኝ እኔ ቁመት፣ ውፍረት፣ ቅጥነት ወይም ደግሞ ሀብት ወይም ደግሞ መኪና ቢውልዲንግ ምናምን አልፈልግም። እኔ የምፈልገው ማለት ነው አንደኛ 5 ወቅት ሶላት የሚሰግድ አላህን የሚፈራ ኢልም ያለው ጾሞ እናንተም ጾሙ እንብላ እንጠጣ ለድሃዎቹ የሚሰጥ ድሃዎቹን ደግሞ የሚንከባከብ ምርጥ የሆነ እንደዚህ አይነት ባል ነው እንጂ የምፈልግ ወላሂ ነው የምልህ እኔ የዱንያ ብልጭልጭታ በፍጹም አልፈልግም፣ በፍጹም። እንደው ምናልባት አላህ ብሎት እኮ ታውቃለህ ኢልም ኑሮ አምሮብህ 5 ወቅላትን እየሰገድ አላህም ደግሞ ዝግዝቅ ብሎ ሲያይ ማሻላ እንደዚህ አይነት የሚሰግድ ባል አላት፣ እሷም ትሰግዳለች፣ አላህ እኔን ትፈራኛለች፣ እኔንም ታከብረኛለች፣ የኔን ቃላቶችንም ትረዳለች ብሎ እንኳን አላህ አስቦ የዛኔ ቢኢዝኒላህ እርዚቁን ሊያወርድልን ይችላል፣ ረህመቱን ሊያወርድልን ይችላል። እንደዛ ብዬ ነው እንጂ ማስብ ወላሂ ነው የምልህ። ወላሂ የመጀመሪያ ምኞቴ ብልጭልጭታ አይደለም። የመጀመሪያ ምኞቴ ደስታ፣ ፍቅር፣ ሀዘን ሳይሆን በቃላር በቃ 5 ወቅት ሶላት የሚሰግድ ምርጥ የሆነ አላህን የሚፈራ ኢልም ያለው ቁርአን የቀራ ሀፊዝ የሆነ ቢሆን ምርጬ ነው። በቃ ይህን ነው እኔ የምፈልገው ወንድሜ፣ እንጂ በዱኒያ ላይ ብልጭልጭታ ምናምን ምን ለውጥ እኮ የላትም ወንድሜ። አንተ ባለመኪና ሆነ ዱኒያ ላይ ሞልቶልህ በቃ ሀብታም ሆነ መኪና ኑሮ ቤት ኑሮ በጣም ብልጭልጭልታ በዛ ተውጎለህ አንድ ቀን ሳታውቀው ታውቃለህ፣ ኩሉ ነፍስ ዛኢቀቱል ሞት፣ ሁሉም ነፍስ ሞትን ትቀምሳለች። በዛን ሰዓት ያን ሁሉ ሀብት የት ነው ይዘው ምገባ? የትም። ግንሳ ኢልም ኑሮ አላህን ካወቅ በጣም ጎበዝ ከሆን በኢልም አንደኛ ከሆንክ አላህን የምትፈራ ከሆነ 5 ወቅት ሶላት የምትሰግድ ከሆነ ብትሞት የዛኔ እሰቡ መሬቱ ራሱ መላይካዎች ናቸው ራሳቸው ቆፍሮ የሚያስገቡ። ያነ ብልጭልጭታ ግን ምንም ነገር ለውጥ የለውም ወንድም። እና እኔ በዚህ ልጠይቅ የምነግር ነገር ቢኖር በዱንያ ላይ ብልጭልጭታ አልመኝም። የእኔ ፍላጎቴ አላህ የሚለውን ቃል ብቻ የሚያከብር ባል ቢሆን በጣም ደስተኛል፣ ምኞቴ ነው። ኢንሻአላህ ይሄ ነው የ4 ሰዓት ዱዓዬ። ማሻአላህ።